ትልቁ የልማት አቅም ህዝብ መሆኑን የደሴ ዙሪያ ወረዳ ማህበረሰብ እያሳየ ነው ሲሉ የደቡብ ወሎ ዞን ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ መሐመድ አሊ ተናገሩ። ኃላፊው ይህን ያሉት በደሴ ዙሪያ ወረዳ በአማራ ልማት ማህበር አስተባባሪነት የተገነባው የጉጉፍቶ አንደኛ ደረጃ ትምህርት ቤት ህንፃ ምረቃ ላይ ነው። መሐመድ በቀለ። አልማ ማህበረሰቡን በማስተባበር ከሚያገኘው ገቢ የተለያዩ የልማት ስራዎችን እያከናወነ ይገኛል። በደሴ ዙሪያ ወረዳ የጉጉፍቱ አንደኛ ደረጃ ትምህርት ቤት ባለ አንድ ፎቅ ህንፃ አልማ ከሰራቸው የልማት ስራዎች አንዱ ነው። የትምህርት ቤቱ ህንፃ መገንባት የመማር ማስተማር ሂደቱ ላይ ይገጥማቸው የነበሩ ችግሮችን እንደሚቀርፍና ተነሳሽነታቸውን እንደሚጨምር መምህር ሀሰን አሊና ወይዘሮ ዘይነብ ሀሰን ገልጸዋል። ልጆቻችን የሚማሩበት ጭቃ ቤት ቦታው ራሱ ድንጋይ ላይ ተቀምጠው አቧራ ላይ ነበር ሲማሩ የነበሩት እና ማህበረሰቡ እድሜ ለደሴ ዙሪያ ህዝብ የደሴ ዙሪያ ህዝብ ሴቱም ወጣቱም አባቱም ሆኖ ባሰባሰበው በአልማ ብር ይህን የመሰለ ፎቅ ተገነባል። ዘንድሮ ላይ ማለት ከድንጋይ ወደ እንጨት ከጠርቦ ከእንጨት ከጠርባ ደግሞ ወደ ወንበር ነው ሄዱ ተማሪዎቹ። ለተማሪዎቹ ራሱ ይሄ ለመማር ማስተማሩ ደስታን ይፈጥርላቸዋል። የትምህርት ቤቱ መገንባት ለሌሎች አካባቢዎችም ጥቅም የሚሰጥ ነው ያሉት ደግሞ የደሴ ዙሪያ ወረዳ አስተዳዳሪ አቶ ጀማል መሐመድ ናቸው። ድንበር ላይ ከመሆኑ ጋር ተያይዞ ጎረቤት ወረዳዎችንም ይመግባል። ከተማውም እየሰፋ ከመሄዱ ጋር ተያይዞ ከፍተኛ የተማሪ ቁጥር ነው ያለው። በተለይ ያሉት ክላሶች ድሮ የተገነቡ ክላሶችና ደረጃቸውን የጠበቁ ካለመሆናቸው ጋር ተያይዞ በቂ የሆነ ክላስ የለም፣ በቂ የሆነ ወንበር የለም። ለመማር ያሉትም ለመማር ማስተማሩ ምቹ አይደሉም። በዚህ ምክንያት ከፍተኛ የሆነ ተማሪ ትምህርት ቤት በሚመጣበት ጊዜ የክፍል ጥበቶች ነበሩ። በተያዘው በጀት ዓመት ወደ 63 የሚሆኑ ፕሮጀክቶችን እየሰሩ መሆናቸውን የገለጹት የደቡብ ወሎ ዞን አልማ ቅርንጫፍ አስተባባሪ አበባው ታደሰ ማህበረሰቡ ከአልማ ጎን በመሆን የበኩሉን አስተዋጽኦ እንዳደርግ ሲሉ ተናግረዋል። እንደ ደቡብ ወሎ በዚህ ዓመት ወደ 63 ፕሮጀክቶችን ይዘን ስንሰራ ቆይተናል። ከዚህ ከነ 63ቱ ፕሮጀክቶች 21ዱ ፕሮጀክቶችን በእነዚህ 15 ቀናት ውስጥ እናስመርቃለን ብለን እንጠብቃለን። በዚህ አጋጣሚ የመጀመሪያው በዛሬው ዕለት እያስመረቅን ያለ ነው፣ ይሄ ደሴ ዙሪያ ነው። ደሴ ዙሪያ እንግዲህ በርካታ ሀብት ከሚሰባሰብባቸው ደቡብ ወሎ ወረዳ ካሉ ወረዳዎች አንዱ ነው። የምናሰባስበው ሀብት ለትምህርት፣ ለጤና፣ ለስራ እድል ፈጠራ እያዋልናቸው እንዳለን ያው ሁሉም የሚያውቀው ነው። ስለዚህ በዚያው አጋጣሚ ሁሉም ከአልማ ጎን ተሰልፎ የበኩሉን አስተዋጽኦ እንዲያደርግ አደራ ማለት ፈልጋለሁ። በምረቃ ስነ ስርዓቱ ላይ የተገኙት የደቡብ ወሎ ዞን ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ መሐመድ አሊ ትውልድን የምንቀርጽበት ጥሩ ትምህርት ቤት መገንባት በመቻላችሁ እንኳን ደስ አላችሁ ብለዋል። ትውልድን የምንቀርጽበት፣ መሪዎች የሚወጡበት፣ ምሁራን የሚፈልቁበት የሚያምር ትምህርት ቤት በዚህ መንገድ ገንብታችሁ ለምረቃ በመድረሳችሁ እንኳን ደስ አላችሁ። የደሴ ዙሪያ ወረዳ በተለያዩ የልማት እንቅስቃሴዎች በግብርናም፣ በጤናም፣ በትምህርትም ብዙ ስራዎችን፣ ስኬቶችን እያስመዘገበ የመጣ ወረዳ ነው። የዚህ ደግሞ ማሳያ የሚሆነው ዛሬ ላይ እዚህ በጋራ እየመረቅን ያለ ነው ትምህርት ቤት ትልቁ ማሳያ ነው ማለት ነው። ትልቁ የልማት አቅም ህዝብ ነው የደሴ ዙሪያ ህዝብ ምናልባትም የልማት ትልቅ አቅም እንደሆነ እያሳየ ያለበት ተጨባጭ ማሳያ ይሄ ትምህርት ቤት ስለሆነ ይህንን የበለጠ አጠናክሮ ማስቀጠል ይጠበቃል።